አልዓቂደቱ ልغተን ዓቂዳሚለው ቃል ከቋንቋ አንጻር ምን አልዓቅዲ መቋጠር ከሚለው የመጣነው ወተውሲቅ ማጠንከር ወልእሕካሚ እሕካም ማለት ማጠንከር ሲሆን ግን ዝምብሎ ንንድሰው አንድ ነገር ዝምብሎ ቋጥሮ ዝምብሎ ጥብቅ ል ይችላል ኢሕካም ማለት ግን ብኣግባቡ ቋጥሮ ብኣግባቡ ማጥበቅ ማት ነው ወረብጢ ብቁዋ ስና ጠብቅም በአግባቡ ምስና ደርክ ቁዋ ይኖርዋል ይኖረዋል ማት ነው የሆነ ልፍስፍስነት ኣይኖረውም ዝምብሎ እንደ ነገሩ ገባ ማድረግ ሳይሆን እንደ ነገሩ ዝምብሎ መተብተብ ሳይሆን ጥብቅ ኣድርጎ ቁጥር ካደረገ አንድ ነገር ከቋንቋ አንጻር ዓቅድ ይባላል ይህ አቅድ የሚለው ቃል እንደ አቂዳም ብቻ መደለም በተለያዩ ሙዓመላትም ላይ ይነሳል የጋብቻም ውል አቅድ ይባላል ወደ በግብይትም ላይ የሚደረጉ ፍርሚያዎች ሰነዶችም አቅድ ሊባሉ ይችላሉ ነው ግን ምንድን ዋናው መልእክት ከቋንቋ አንጻር አንድን ነገር አጥብቆ መያዝና አጥብቆ ማሰር በአግባቡ ዝም ሳይሆን በአግባቡ ነው ወስጥላሃን ወደ እስጥላሕ ስንመጣ ይላል እስጥላሕ ማለት ምንድን ነው የሙስሊም ምሁራን ዑለማዎች ይህን ቃል ለምን ይጠቀሙታል ነው ቅድም እንደ ቋንቋ ነው ያየ ነው አሁን ግን እንደ እስላም እንደ እስላም አቂዳ ስንል ምንድን ነው ማስተላለፍ የምንፈልገው መልእክት ምንድን ነው ዑለማዎች ምን መልእክት ማስተላለፍ ይፈልጋል ወደሚለው ነው የምመጣው የስጥላሕ ማዕናው ምንድን ነው አልኢማኑ ማመን ነው እምነት ነው አቂዳ እምነት ነው እንዲህ እንደ ቅድም እንዳየነው እንዲህ በጋህድ እንዲ ነገር አይደለም እምነት ነው በቀልብ ውስጥ የሚቋጠር ነገር ነው ማለት እምነት ነው ምን አይነት እምነት አልጃዚም ቁርጥ ያለ እምነት አለዚ ላ የተጠረቁ ኢለይሂ ምንም ውልብ እንኳን ማይልበት እምነት ሸኩን ጥርጥር የሚባል ነገር ማምታታት የሚባል ነገር ግራ መጋባት የሚባል ነገር በፍጹም ድርሽ የማይልበት የሆነ እምነት ማለት ነው ለዳ ሙዕተቂድሂ አማኙ ዘንድ በፍጹም ምንም ጥርጣሬ የሌለበት እምነት ጠንካራ የሆነ እምነት ዓቂዳ ይባላል የቋንቋውንና የስጥላሁን ትርጉም ሁለቱን ስንደምር ምን ማለት ነው አንድ ሰው ሙስሊም ነኝ ካለ ሙሚን ነኝ ካለ የእሱ ሙስሊምነትና ምን መምሰል አለበት የተቋጠረ በፍጹም አይፈታ በቃ ምንም ቢደረግ አይፈታም አንድ ምሳሌ ላንሳ ከረሱላችን ስለ ላ ሰለም ወደፊት ልናየው እንችላለን እንደው ከትርጉሙ አንጻር ነው አለይኩም ብሱነቲ ወሱነት አልኮለፋ ራሽዲን ይሉና ከዛ ቀጠሉም ይላሉ ዓዱ ለይሃ ብነዋጅዝ ብነዋጅዝ በጥርሳችሁ ነክሳችሁ ያዙ ይላሉ የኔን ሱናና የሰሓቦችን ሱና አጥብቃችሁ ያዙ ነክሳችሁ የያዙ ይላሉ ይሄ ምንድ አቅድ ነው ማላላት የለም ማላላት የለም በአቂዳ ዙሪያ በኢማን ዙሪያ በእምነት ዙሪያ የሆነ የተለሳለሰ እምነት የሚባል ነገር የለም ምናልባት አንዳንድ ሰው አንተ ባክ ታጠብቃለህ አንተ ባክ ታከራልል ይችላል ምን እምነትን እና ልቀቅ እምነቴን አቂዳ እና እምነቴን ምን ታዳኒ እና ይህ አቂዳ የሚለው ከዚህ ከረሱል ሙሳስም ሐዲስ ልንማረው እንችላለን እዚ ጋር አንደ ታሪክ ላንሳ ኢትዮጵያዊ ብላል ብን ረባህ ረላሁ አንሁ እንደው ለእምነት የከፈለው መስዋዕትነት ስናይ እንደ ታሪኩ ሳይሆን መስዋዕትነቱንም ለማንሳት ሳይሆን አቂዳ የምትለዋ ነጥብ ለማሳየት ነው ሙሽሪኮች በመካ ጠራራ ፀሐይ ላይ በመንገድ ላይ እንደ ውሻ እንደ ሞተ ውሻ እየጎተቱ ሲያሰቃዩት ሲገርፉት ሲደበድቡት በላይ ላዩ ድንጋይ ጭኖበት ሲያሰቃዩት ከሱ ይፈልጉ የነበረው አንዲት ቃል ብቻ ነው ሁበል ምትል ቃል ብቻ ተናገር ሁበል ማለት ከሚያመልኩባቸው ጣዖታት ውስጥ አንዱ ነው ይህን ቃል ከተናገርክ እንለቀሃለን ነው እሱ ግን ምን ነበር ይላቸው የነበረው አሐዱን አሐድ አላህ አንድ ነው አላህ አንድ ነው አላህን ብቻ ነው ማመልከው ከአላህ ውጭ ማንንም ምንንም አላመልክም የሚል መልእክት ነበር ይሰጣቸው የነበረው ይህን መልእክት እንዲሰጣቸው ምንድን ያነሳሳው እስላም ማለት ይህ ነው ኢማን ማለት ሐቂዳ ነው ጥብቅ ያለ የተቋጠረ ማይፈታ ማይላላ የሆነ የቀልብ እምነት ነው Thank <laughs> you.